لتقلات فلقال او بماكينه للزوم بماكينه ولات زو كان دي بيت ولات زو مقدل تفلقال او سلازي ماكينه ازغاجتلاتوال لسوانا لما لما من انت بنتوچ وشتاموچ اها انديت زماري نارغال جنايوتنا نورال اجيناچو انيا افقارياس مسلن ولات زو باندي كبيت فر سلازي سو سو يگدله اونتهنيا نو انانته بينتوش دمو وشتهنيا ناج يادناچو وشتام سو يگدله اونتون نو سلازي انت اهون ሁለት ሰዎች تور لتارگ نو ሁለታችን مزي نه ያለ نو ሁለታችን ማን ነው አንዳ ስሙ እሙ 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 የትናችሁ እሙ ተነሽኩሚ አንተ ኦኬ ኦኬ ኦዮዮዮዮ አያ እሙ ስል ወደቀሱ ተረስ ቁም እስቲ ጎን ለጎን አርጋቸው ሁለቱንም ነው ሁለቱንም አንተ እሺ ማኪናውስ መክታት ነው የምትፈልገው ሁለታችንም ደና ይወሰለ ተዘጋጀላችሁ እነሱ ስለዛ እንገላችኋለን ሁለቱን ትገላችኋለህ በመኪና ጽፍልቅ አርጋ ትገላችኋለህ አንዶም በመኪና አንዶም በቢላ ቤት ውስጥ እናሰቀይ ለሊት ሁሉ እንቅፈላቸው ሙኩ ውሸታሞች አስመሰሉ ወደዚህ ወደዚህ አምጣቸው ና ና ና ና ና ና ና ምን ነው አልክ ና እንዴ ነው ያው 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 ሲያይ የኢየሱስ ክብር አለባት ለዛ ነው አትጠጋህም አንተ ለምን አሜሪካ ነው የምትኖረው ለምን ተብሎ ስለዚህ አትጠጋኝ አትጠጋህ ክብር አለባት አለባት ኧረ ተው ኧረ አለባት ያለ እዚህ አይጠጋም ይሄንን ይወላችሁ እንደ እንደ ሰፈር ይሄ እንደ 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 ርኩስሻ ማባል ቴል ቡይ ከሲኦል መድረፌ በኢየሱስ መሳ በኢየሱስ ማረፌ ይካል ገረበኝ ከሉሉ ጋራ በቀኝ መቀመጤ ካላስተ ታዲያ ምን ይግረመኝ ከመዳኔ ሊላ ካላስ እንደምንሽ አይዞሽ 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 ኦ ኢየሱስ ይባረክ ማነሱ ብሽቴ ዘጻት አንቺስ ማነሱ ምሽ ስምሽ ማን ነው? እሙዬ እሙዬ ምንሽ ነች እሷ? ጓደኛዬ ከየት ሀገር ነው የመጣችሁት? ከአሰላ ዋው ሌላ ሰው አለ ከእናንተ ጋር? አዎ ማን ናቸው? መቅዲ መቅዲ ነይ እስቲ መቅዲ አፋን ያዘች ገርሟታል ራሷ አጨብጭቡላት ለመቅዲ እስቲ ራሻዬ ሰሬን ተበቃ አረገና ማርጃውን ሰላ አረገና ጉድጓዱ ሰው ቀንቀጥሮ ዋጥሪ አረገ እስቲ ያመለጠ እጆቹን ያሳይ አሜን መቅዲ ደህና ነሽ እግዚአብሔር ይመስገን እቺ ምንሽ ነች እሷ አክስቴል ዝነች እሱ ደሞ ጓደኛዋ ነች ካሰላ ነው የመጣችሁት አዎ ዛሬ ነው ትላንት ትንሽ ቆይተናል እውነት እውነት የት ነው አረፋችሁት እዚ እዚ እኔ እህታለች ያንቺ እህታለች እና እሷ ጋር አረፋችሁ አዎ እነኚህ ሁለቱም በአንድ ቀን ሟች ነበሩ አዎ አታላይ መንፈስ ነበረ ዛሬ ኢየሱስ ክርስቶስ ወጋው አሜን አሜን አትይም አሜን ደስ አለሽ በጣም ዋው ምንድነው ሃይማኖታችሁ እናንተ? ፕሮቴስታንት ነን ሁላችሁ 3 ዓመት ስንት ዓመት? እኔ 10 ዓመት 10 ዓመት በጌታ ክርስቲያን አጋን እንደለበትም እዛ ነው እዚህ ካለ ተወጣለ አንቺ ስንት ዓመት? 1 ዓመት 1 ዓመት አንቺስ? 2 2 ዓመት 2 ዓመት 1 ዓመት እና 10 ዓመት ማን ነው ስምሽ? ምንድነው የምትወጂው አንቺ? ምንድነው መሆን የምትፈልጊው? ዘማሪ ዘማሪ የእግዚአብሔር መንፈስ ዛሬ ዘማሪ የሚያረቀባት አሜን ሻዳ ቢያሶ ሆቆ
ኢየሱስ የተባረከ ይሁን። እቺ ዘማሪ ነው መሆን የምትፈልገው ሆነች። እንኳን ደስ አላችሁ። እልል ያላችሁ ዘና ያላችሁ ደስ አትሞቱ። አሜን። በሕይወት ትኖራላችሁ። ደስ ያላችሁ ይሉ ኢየሱስ ይወዳቸዋል። እንዴት ደስ የሚሉ ናቸው። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።